ማሻአላ ማሻአላ፣ በግምት ነው ገዛሁት። እውነት እኩል ሆኖለታል። ማሻአላ ማሻአላ። ባለፈው ያያችሁ አባታችን ይኸው፣ ወላሂ ወጣት መስሏል። በጣም ደስ ሰውን ሰው የሚያስ መስለው ልብስ ነው እንደሚታዩት። ቤቱ ደግሞ እንደሚታዩት በጣም ሰፊ ነው። መኝታና ሳሎን ነው። ጭቃ ተጀምሯል። አንዳንዶቹ ቤቱ እንዴት ነው ፎቶ ትንሽ ይመስላል ምናምን የምትሉ በጣም ሰፊ ነው ከሚላችሁ በላይ መኝታና ሳሎን ነው። በጣም ሰፊ ነው። ወራህመቱላሂ ወበረካቱ። ውድ ቻናሌ ተከታታዮች በሙሉ ሰላም ናችሁ? እንዴት ናችሁ? ስራ፣ ጤና? አልሐምዱሊላህ፣ ከኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት አለም ዳርቻ ሰላማችሁ ብዝት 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 ይበልልኝ። አሚና ኮሜዲያ ቻናል። እቺን ቪዲዮ ዛሬ ገና የሚታዩ ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ ቤተሰብ ሆኑ። ላይክ ሼር እያደረጋችሁ ለሁሉም አድርሱ። ኢንሻአላህ ለወደፊት ያው መልካም መልካም ነገር ጥሩ ነገር ለመስራት ብዙ እቅድ አላማ አለኝ። ኢንሻአላህ እንድሳካ ደግሞ ተስፋ አደርጋለሁ። ዛሬ ደግሞ የአባታችን ቤት መጥቻለሁ። አንድ እህታችን ከዱባይ ነው መሰለኝ፣ አንድ እህታችን በአቂሟ ማለት ነው በ2000 ብር ሊካልኝ አባታችን። ያው ሚለብስ ነገር ቪዲዮ መጀመሪያ ሲለቀቅ አይታችሁ እንደሆነ ሚለብስ ነገር ምንም የለውም፣ ፎጣ ነገር ነበር እንዲያለበሰው እና በአቂሟ ማለት ነው ትንሽ አነስ አነስ የሚል ነገርም ቢሆን በአቂሟ በ2000 የሚያስገዛ ነገር ግዥ ብላልኝ፣ ያው አንድ ያው ሱሪ ሹራብ ምናምን ለእናታችንም ለሁለት ትናንሽ ልጆችም 2000 የቻለውን ነገር ገዝቼ አምጥቻለሁ። እስከ መጨረሻ ቪዲዮ ከኔ ጋር ሆኑ። ቤቱም ደግሞ ጭቃ ተጀምሯል አልሐምዱሊላህ፣ እና ቶሎ ብለን ጨርሰን እንድናስተራክብ ዱዓ አድርጉ። ወላሂ ላዚም በሞተር ወደዚህ መምጣት ራሱ ይኸው መምጣትና መሄድ 80 ብር ማለት ነው፣ ከፍዬ ነው የሚመጣው ሞተር ማለት ነው። 40 ብር ነው የሚያመጣኝ አንድ ሰው በሞተር። መንገዱ ቢታው አይመችም፣ እንዲህ እያደረገ እንደ ኩላሊት ነው የሚነካው ማለት ነው። መንገዱ ምንም ስፋልት አይደለም፣ ቀጥ ያለ መንገድ አይደለም፣ የሆነ ድንጋይ ነገር ነው መንገዱ ማለት ነው። ለዛ እንዲህ ወጣ ወረድ እንደዚህ እንደዚህ ያደርጋል። ብታው በጣም ከባድ ነው። ብቻ አልሐምዱሊላህ ዋና ነገር አባታችን ተደስቶ ማየት ነው ዋና ነገሩ ማለት ነው። እንደምንም ሆኜ ጨርሼ በሰላም ወደ ላባ እንዲገባ ማለት ነው። ጨርሰን አስተረክበን ደስታውን አይተን እንድናስተረክብ ያው ዱአ አድርጉ። ዛሬ ደግሞ ያመጣሁትን ልብስ ምናምን ታያላችሁ። እስከ መጨረሻ ከኔ ጋር ነው ቤቱም ያገሬ ልጆች ማሻአላ፣ እንደሚታዩት ቤቱ ጭቃ ተጀምሯል እና እስከ መጨረሻ ላይክ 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 እያደረጋችሁ ሼር እያደረጋችሁ ኸይር ስራ በብር ብቻ አይደለም፣ ሁሌም ነው የሚነግራችሁ ኸይር ስራ ሼር ላይክ ብቻ ዱአ አስተሳሰብ አንዳንድ ምክር ነገር የሆነ ብዙ ነገር አለ። ሁሉም ነገር ወዘተ ኸይር ነገር ነው። ለዛ ሼር ሼር ላይክ እያደረጋችሁ ኸይር ነገር መሳተፍ ትችላላችሁ፣ በአቅማችሁ ማለት ነው። ብር ሌላችሁ ሼር እና ላይክ እያደረጋችሁ ኸይር ነገር ነው ሁሉም ነገር። እና ውድ ጓደኞቼ ይኸው ጭቃ ተጀምሯል ቤቱ። በጣም ደስ ይላል። ማሻአላ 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 በሉ እስቲ፣ ማሻአላ በሉ። በጣም ደስ ይላል። እና አሁን ደግሞ አባታችንም እናታችንም እናስደስታለን። ባላት በአቅሟ ነው ልጅቷ እንደዚህ አድርጊ ያለችኝ። ያው በአቂሙ አስለብሳለች ማለት ነው። ሁላችሁም ዱአ አድርጉለት። ሁላችሁም ብቻ ብዙ ሲኖረን አይደለም ሰው የምንረዳው፣ ባልን ነው ሰውን የምንረዳው። ባልን ነው ባልን ካለችን ቆርጠን ነው። እና ለዛ ሁላችሁም ዱአ አድርጉለት። ዱአም እንወስዳለን ከአባታችን ከእናታችን ዱአም እንወስዳለን። ቤቱም ይሄ ይመስላል። በመጨረሻም ውስጡም ሁሉም ነገር አሳያችኋለሁ ማለት ነው። እና በአቅሙ ይኸው እንደሚታዩት ይሄ 300 ብር ነው። ይሄ 400 ብር ኮት ነው። በግምት
ነው ገዛሁት። ብቻ ይበቃል ብዬ ተስፋ አደርጋለሁ። 300 ብር ነው። ይበቃል። ላኪን በግምት ነው ገዛሁት። ትንሾቹን ሁለት ልጅ ነው ያየሁት፣ አራት ልጅ ላለ ትላልቆቹን አላውቅም። ብቻ ከነዚህ የሚበልጡ አንዱ እሺ ማዘር እና እኩል ሆኖታል። ማሻላ ማሻላ ባሉ ከኒ ባይሩ ከኒ ባይሬ አይቦ ወልስ እንደ ቅድቅ ሆነ። በግምት ነው ገዛሁት። እንደሚታየው እኩል ሆኖታል ለፋዘር ማለት ነው። ካን ኮንደም ቦራ ጎነ ተሰንዳ ተሰንዳ ወጣት መስሏል። አባታችን ወጣት መስሏል። በጭማሪም ሌላ ሲገኝ ቤቱ ሲያልቅ ብዙ ነገር አስበናል። አንድ ጓደኛ ያለች ኢንሻላ መጨረሻውን ታያላችሁ። ቤቱ ሲያልቅ ማለት ነው ብዙ ነገር እናደርግለታለን ብዬ ተስፋ አደርጋለሁ። ይሄ እንደምታዩ ሰውን ሰው የሚያደርገው ልብስ ነው። ምግብ ስለበላም ጠግባችሁ ስላደራችሁም ወይ በራብ ስለደረደራችሁም አይደለም። ዋና ሰውን ሰው የሚያደርገው ልብስ ነው ለካ። እና አባታችን መጀመሪያ ምን ይመስላሉ? አሁን ይዩት። ገና የ35 እድሜ ወጣት ነው የሚመስለው። ረቢው ባክሊልኩም ካካተመቱ ረቢው በከራቱ ረቢው ኤቦ በከራቱ አይቶ ከኒሽ ማሪያኩን ባይሮ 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 አለኩን ባይሮ ከኒች ማን ነው የነሰር ወደን ካን እንደጋም በግምት እንደቦ አኩን ረቢው ከኒሽ ገና ወሉ ከኒች ማሪያ ባይሮ ሾርኬ ነን ባቶ ከኒች ባይሩ ከኒች ባይሩ ይሱ ደግሞ ይከን ቀጥቼሽ ባይሩ ሆኖ ከኒች ገና ባይሩ ነው ስለወራ ነታ ኩን ኩን ኤቦ ኤቦ ኤቦ
ማሻአላ ማሻአላ ታላቅና ታናሽ ነው። ከነዚህ ታላቆቹ ደግሞ ትንሽ ተለቅ ስለሚሉ አላየውም፣ ባለፈው ስላላየው አላቅም። በሚቀጥለው ኢንሻአላ ለነሱም በግምት አመጣለሁ። ለነዚህም በግምት ነው ገዛሁት ማለት ነው። እኩል መጥቷል። እና እንደምታዩት ነው ውድ ሀገሬ ልጆች፣ ትንሽ በቃ ሙሉ እንታያለን። እና እንደምታዩት ነው ጧስ ተስተግን ማሻአላ ማሻአላ። ባለፈው ያያችሁ አባታችን ይኸው ወላሂ ወጣት መስሏል። በጣም ደስ ሰውን ሰው የሚያስ መስሏል። ልብስ ነው እንደሚታዩት። ይሄ ድሪያ ረጅም ነው፣ ግን ቢሆንም ችግር የለውም። አንዴ ሲታጠብ እንትን ይሆናል፣ ያጥራል ማለት ነው። ቤቱ ደግሞ እንደሚታዩት በጣም ሰፊ ነው። መኝታና ሳሎን ነው፣ ጭቃ ተጀምሯል። አንዳንዶቹ ቤቱ እንዴት ነው ፎቶ ትንሽ ይመስላል ምናምን የምትሉ በጣም ሰፊ ነው ከሚላችሁ በላይ መኝታና ሳሎን ነው። በጣም ሰፊ ነው። በርም ገብቷል። የጣውላ በር በቅሙ ነው አስገባሁት። በርም ገብቷል። አሁን ጭቃ ብቻ ነው የሚቀረው ማለት ነው። እንደ ጎም ያለው ሎራን ታኒያ ነስባል
እና እንደምታዩት ነው ቤቱ ማሻአላ ጭቃ ተጀምሯል። ሁላችሁም ዱዓ አድርጉ እንዲያልቅ ጨርሰን ደሞ እንድናስተረክብ ኢንሻአላ። የሰው ደስታ የሚያስደስታችሁ ሁላችሁም ደሞ ላይክ ሼር እያደረጋችሁ ለሁሉም አድርሱ ይላችኋለሁ። ቆይ ቤቱን ውስጥ ላሳያችሁ በትንሹ ማለት ነው። እንደምታዩ ጭቃ ተጀምሯል። ይሄ ሳሎን ነው፣ በጣም ሰፊ ነው። ግን ሚያ ጎርደ ጎምባ እና ይሄ ሳሎን ነው። ለማንሳት አልተመቸኝ፣ ጭቃ ነው በጣም። እና ይሄ መኝታ ነው፣ በጣም ሰፊ ነው ከሚነግራችሁ በላይ። እውነት 30 ቆርቆሮ ራሱ አይመስልም። ይሄ መኝታ ነው ማለት ነው። ይሄ መኝታ ነው። ከዚህ እንደሚታዩት በጣም ሰፊ ነው። ይሄ ሳሎን ነው፣ በጣም ሰፊ ነው። ለመቅረጽ አልተመቸኝ፣ ጭቃ እየረገጡ ስለሆነ ውስጥም ማለት ነው። ጆብ ጆብ ቦዲ ባድነቂኩ ኦ ማይ ጋድ